በጫካ ውስጥ ምድረገነት ደቡብ ኢትዮጵያን የሚቀይረው የቢሊየን ብሮች ፕሮጀክት ሰላም ሰላም ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን እንደምን ቆያችሁልን በዛሬው ፕሮግራማችን የምናቀርብላችሁ በደቡብ ክልል የሚሰራውን የገነት ምልክት የተባለውን የኮይሻ ፓርክን የምናስቃኛችሁ ይሆናል ፓርኩ ውስጥ ምን ምን ሊሰራ እንደታሰበ ከሌሎች ፓርኮች በምን እንደሚለይ በውስጡ ምን ምን የዱር አራዊቶች እንዳሉትና ሌሎች ስለ ቦታው አስገራሚ ነገሮችን የምንነግራችሁ ይሆናል እስከ ፍጻሜው ድረስም አብራችሁን ቆዩ ኢትዮጵያ ሀገራችን ባለብዙ የተፈጥሮ ሀብት ባለቤት መሆኗ የማይካድ ነው ታይቶ የማይጠገቡ የቱሪስት መዳረሻዎች በተፈጥሮ ውበት የተንጣለሉ ቦታዎች ቢኖሯትም እነዚህ ማራኪ ቦታዎች ለዘመናት ተደብቀው እምቅ ውበታቸውን በውስጣቸው ሸሽገው እየኖሩ ቢሆንም የጊዜ ጉዳይ ሆነና አሁን አሁን እነዚህ ቦታዎች በገበታ ለሀገር አምረውና ተሽቆጥቁጠው ሊወጡ እኚህ የተለያዩ የክልል ፕሮጀክቶች እኔ ልቅደም ላይ ይገኛሉ። ኢትዮጵያ ሀገራችንን በልጆቿና በወዳጆቿ ትብብር ለማዘመንና የተፈጥሮ ጸጋችንን ባህላችንን ለዓለም ለማስተዋወቅ ከትውልድ ወደ ትውልድ የሚሻገሩ አዳዲስና ትላልቅ ፕሮጀክቶች መገንባታቸው ለሀገራችን ዘርፈ ብዙ የሆነ ትልቅ ተቀሜታ አለው። ከሐዋሳ በ282 ኪሎ ሜትር ከአዲስ አበባ ደግሞ በሻሸመኔ አድርገው በወላይታ ሶዶ የሚጓዙ ከሆነ 455 ኪሎ ሜትር ርቀት ላይ የሚገኙት የደቡብ ክልል የዳውሮ ዞን በርካታ ፍልውሃዎች፣ ፏፏቴዎች፣ ተክለ ድንጋዮች፣ የተፈጥሮ ዋሻዎች፣ ጥንታዊ ቤተ መንግስቶችና አብያተ ክርስቲያናት ሌሎች የተለያዩ የተፈጥሮ መስህቦች የሚገኙበት ቦታ ነው። ኮይሻ በዳውሮ ውስጥ በኮንታልዩ ወረዳና በውሎ ወረዳ መካከል ከሚገኙ የኦሞ ወንዝ አካባቢ ይገኛል። ኮይሻ የኮንታልዩ ወረዳና የውሎ ወሳኝ ልዩ ቀበሌ ነች። አካባቢው ሰንሰለታማ ተራሮች ያሉበት ሙሉ ምድሩ በደን ያጌጠ የቱሪዝም መስህብ መሆኑም የሚታወቅ ሲሆን በአካባቢው ኦሞ ወንዝ የሚገኙበት ሲሆን 2160 ሜጋዋት የሚያመነጭ የኃይል ማመንጫ ግድብም እየተገነባ ነው። ኮይሻ ሰንሰለታማን ተራራ ተከትሎ የሚገኙ በጨበራ ጩርጩራ ብሔራዊ ፓርክ ወሳኝ ስፍራም ናት። በዚሁ አካባቢ እየተሰራ ያለው የኮይሻ ፕሮጀክት የዳውሮና ኮንታ አካባቢ ተፈጥሯዊ ሰው ሰራሽ ሀብቶች የሚገኝ ትልቅ አገራዊ ፕሮጀክት ነው። ፕሮጀክቱም የኪቤ 3 ሰው ሰራሽ ሐይቅ፣ የዳውሮ ንጉስ ካው ሐላላ፣ የድንጋይ ካብ ይገኛል። እሱም ሐላላ ኬላ ይባላል። የጨበራ ጩርጩራ ብሔራዊ ፓርክም ከኮይሻ ጋራ የሚገኝ ነው። በዚህ ፕሮጀክት ስርም ሊገነቡ ከታሰቡት ነገሮች መካከል የውሃ ላይ ስፖርቶች፣ ተንሳፋፊ መንደሮች፣ ሎጆች፣ ደረጃቸውን የጠበቁ የአስፋልት መንገዶችና የተለያዩ መዝናኛዎች የሚሰሩ ሲሆን የጤናና የእረፍት ማዕከላት ይመሰረታሉ። በውስጡም የሚገኙ እንደ ዝሆን ያሉ የዱር አራዊቶችን በቅርብ ለመጎብኘት የሚያስችል ቦታም ይኖረዋል። ኢትዮጵያውያን ቀድሞ ከታቀደው 3 ቢሊዮን ብር በላይ በማሰባሰብ ከያቅጣጫው 4.2 ቢሊዮን ብር ለዚህ ፕሮጀክት አበርክተዋል። በጨበራ ጩርጩራ ብሔራዊ ፓርክ ዝርያው እየተመናመነ የመጣው በርካታ የአፍሪካ ዝሆን ዝርያን ጨምሮ ጎሽ፣ ከርከሮ፣ ሳላ፣ አጋዘንና ሌሎችም የሚገኙበት ሲሆን የጨበራ ጩርጩራ ፓርክ በደን ሽፋኑ ጉል ሲሆን ለዚህም እንደ ሌሎች የኢትዮጵያ ፓርኮች በውስጡ የሰው መኖሪያ ስፍራም ሆነ የእርሻ ቦታ አለመኖሩም ለፓርኩ ትልቅ አስተዋጽኦ አድርጓል። በፓርኩ ውስጥ ጥቅጥቅ ደኖችን የሚያቋርጥ በርካታ ወንዞች ሲኖሩ በፓርኩ ውስጥም ሐይቆች ይገኛሉ። ኮይሻ የጨበራ ጩርጩራ ብሔራዊ ፓርክ አዋሳኝ ስፍራ ከመሆኗን ባሻገር ከታላቁ የኢትዮጵያ ህዳሴ ግድብ ቀጥሎ ትልቁ የኃይል ማመንጫ ግድብ እየተሰራ ያለበት ስፍራም እንደሆነ ውድ ቤተሰቦቻችን ከዚህም በፊት በተሰሩት ቪዲዮአችን የኮይሻ ግድብ ግንባታን ወደ እናንተ ማድረሳችን ይታወሳል።
ከፓርኩ በስተቀርም በዳውሮና በወላይታ መካከል የግቢ 3 ግድብ ሰው ሰራሽ ሃይቆች ሲኖሩ ከወላይታ ወሰን ተያይዘው ያሉት ሰው ሰራሽ ሃይቆች የፕሮጀክቱ አንድ አካል ናቸው። ከወላይታ በኩል ሲገቡ በዳውሮ ዞን የተለያዩ መስህቦች አሉ። የሃላላካብ የሶሎ ተፈጥሮ ደንና የተለያዩ መስህቦች ፕሮጀክቱ ሲጠናቀቅ ያከባቢው ነዋሪ ተጠቃሚ ያደርጋልም ተብሏል። ከጨበራ ጩርጩራ ፓርክ በደቡብ ወሰን የሚገኘው ኮይሻ አይቶና ተሻግሮ ወሎ ይገኛል። ወሎ ተይዞ ወደ ጂንካ የሚወስደው መንገድ በደቡብ ኦሞ ያለ ሲሆን ፕሮጀክቱ ይህንን በአጠቃላይ አልምቶ ህብረተሰቡን ተጠቃሚ የሚያደርግ ፕሮጀክትም ነው። የፕሮጀክቱ ዲዛይንም በጨበራ ጩርጩራ የሚገኙ እንስሳትና አዋፋት እንዳይረበሹ መመገቢያና መራቢያ ቦታቸው እንዳይነካ ጥንቃቄ ተደርጎ መሰራቱንም ተገልጿል። ዲዛይኑ ሲሰራ ያከባቢውና ያየር ንብረት ባለሙያዎች የፓርክ ባለሙያዎችና ሌሎችም ተሳታፊ እንደነበሩም ተነግሯል። በፓርክ ውስጥም የሚሰሩ መንገድ የፓርክ ደረጃውን በጠበቀ መልኩ የፍጥነት ገደብ የመንቀሳቀሻ ሰዓትና ሌሎችም ተካተው የሚሰሩ ይሆናል። በአጠቃላይ ፕሮጀክቱ እንስሳቱን በማይነካና በማይረብሽ መልኩ የሚከናወን ይሆናል ተብሏል። እንደ ሌሎች ብሔራዊ ፓርኮች የሰው ስፍራና እርሻ በሌለበት ጨበራ ጩርጩራ ብሔራዊ ፓርክ ሀገር በቀል የሆኑትን ጨምሮ በርካታ የዛፍ አይነቶች የሚገኙበት ደን የትላልቅ አጥቢ እንስሳት ተሳቢ እንስሳት በዓለም ላይ የማይገኙ የተለያዩ እንስሳትና 6 ሃይቆች መገኛ የሞቃታማና ቀዝቃዛ ፏፏቴዎች መዝናኛ ስፍራ ነው። ኮይሻ የገበታ ለሀገር ፕሮጀክትም በስፍራው የሚገኙ 5 አካባቢዎችን ተጠቃሚ ያደርጋል። የገበታ ለሀገር የመጀመሪያ ዙር ፕሮጀክት ያቀፋቸው እነዚህ ስፍራዎች ማህበረሰብ አቀፍ ዘላቂ ልማትን እውን ለማድረግ የራሳቸውን ድርሻ እየተወጡ ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን ይህ ቦታ እንደተባለው ተሰርቶ ሲያልቅ በተለይም የአከባቢው ነዋሪ በተለያየ ዘርፍ ተጠቃሚ ከመድረጉም በላይ ለሀገር ውስጥም ሆነ ለውጭ ጎብኚዎች ይህ ቦታ ምቹ ቦታ እንደሚሆንና የውጭ ምንዛሬ ያስገኛል። በተጨማሪም ደግሞ ለስራ አጦች የስራ እድልን ሲፈጥር ለቀጣይ ትውልድም ትልቅ ቅርስ ይሆናል ተብሎ ይጠበቃል። የዛሬ ፕሮግራማችንን በዚህ አበቃን። ያላችሁን አስተያየት በኮሜንት አድርሱን። በቀጣይ ለእናንተ የሚያስገርም የሚያዝናናና የሚያስተምር እንዲሁም ደግሞ ለእናንተ ይጠቅማሉ ብለን ያሰብናቸው መረጃዎች ይዘንላችሁን ቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ የደውል ምልክቱ መጫኖ እንዳይረሱ። ሰላም ለሀገራችን።